ሰላም ሰላም ወደ ተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ ለሁሉም ኢትዮጵያውያን የሚሆን በኦንላይን ብር መስራት ፈልጋችሁ ነገር ግን ሊንኬን የሼር ቦታ የት ቦታ ሼር ላድርገው የማን ሊንኬን ይይልኝና በሊንክ የሚሰሩ ሊንክ ሼር በማድረግ ቪዲዮ እንዲታይላችሁ በማድረግ ብራችሁን የምትሰሩባቸውን የተለያዩ ቦታዎች ሞክራችሁ እንግዲህ ያጣችሁ ልትሆኑ ትችላላችሁ። እንግዲህ ዛሬ ግን ይሄንን የምናየው እንዴት ነው አንድ ግሩፕ አለ ይሄም እንደ አርሰበርስ ሰብስክራይብ እንደምትደራረጉ ዩቲዩበሮች ሰብስክራይብ እንደምትደራረጉት ይሄኛው ደግሞ ሊንካችሁን ሼር ታረጋላችሁ እዛ ግሩፕ ላይ ከዛም በኋላ ሊንካችሁን ሼር ያረጋችሁት ያሶ ይመጣል ከዛም በውስጥ ትገናኙና ከዛም በኋላ ቦስ ተነጋግራችሁ አርሰበርስ ሊንካችሁን ሼር ትደራረጋላችሁ ማለት ነው። ምንድነው ለማለት ፈለኩት ዩቲዩበሮች አሉ ለምሳሌ ብዙ ዩቲዩበሮች ሰብስክራይብ 1000 ሰብስክራይብ ለመሙላት ምንድነው የሚያረጉት በአርሰበርስ ጀስት ቃሏ ላለ መጥራት ነው ዩቲዩብ ላይ እንዳያዝብኝ አርሰበርስ ቤተሰብ ላርገ ቤተሰብ ሆነኝ እንደማመር እንደሚባለው ልክ እዚህኛው ላይ ደግሞ ምን እናረጋለን ማለት ነው ሊንካችሁን ኢሊንክ ሊልክ ማለት ነው ኢሊንክ ሊልክ ብላችሁ ትታያላችሁ ማለት ነው። እንግዲህ ይሄ እስካሁን ድረስ የትኛው ቻናል ላይ ኢትዮጵያ ውስጥ አላየሁም ይሄን ግሩፕ በፌስቡክም ቢሆን በቴሌግራም ማለት ነው እንግዲህ ሊኖር ይችላል እኔ ግን አላቃጠመኝም። እንግዲህ የመጀመሪያ ከሆነ በጣም አሪፍ ነው እናንተም የመጀመሪያ ናችሁ ይሄን ግሩፕ ስትቀላቀሉ ማለት ነው እና ወደዚህ ግሩፕ ትቀላቀላላችሁ ማለት ነው ገና አሁን በቅርቡ ነው የከፈትኩት ማለት ነው ይሄን ግሩፕ ከዛ አንድ ይልመለስ የግሩፑን ሊንክ የታገኛላችሁ እኔ ቻናል ባሳፕ ቲዩብ ቻናል ይባላል እዛ ሊንኩን ታገኛላችሁ ወይም ደግሞ ኤን ቪዲዮ ከመታየት ስር ማለት ነው ኤን ቪዲዮ ከመታየት ስር ቀስፋን በመንካት ሞባይል ምትጠቀሙ ኮምፒውተር ምትጠቀሙ ደግሞ ሾ ሞር ሚሊዮን አንዴ ተነኩና የዚህ የግሩፑን ሊንክ አስቀምጥላችኋለሁ። ይሄ የኔ የቻናሌ ሊንክ ነው የቻናሌ ይሄ የራሴ ቻናል ነው ባሳፕ ቲዩብ የሚለው እናንተ ግን ባሳፕ ቲዩብ ላይ የለቀቁት አለ ይሄን ሊንክ አንዴ ተነካላችሁ ማለት ነው ሊንኩን እንደነካችሁት ቀጥታ ወደ ኢትዮ ስዳችኋል ማለት ነው ወደ ግሩፕ ይወስዳችኋል ማለት ነው። አንዴ አሁን ትንሽ ኔትወርክ ስለያዘኝ ነው እንጂ ቀጥታ ወደ ግሩፕ ትሄዳላችሁ። እሺ ተመልካቾች እንግዲህ እንደምታዩት ይሄ ነው ሜክ ማኒ ኦንላይን ኢን ኢትዮጵያ የሚል ግሩፕ ነው ማለት ነው። እዚህ ግሩፕ ላይ ጆይን ታረጋላችሁ ከዛ ፕሊስ ማንኛውንም ሰው ሳይሆን እዚህ ግሩፕ ላይ ኢንቫይት አድ ማርክ ትችላላችሁ። ብዙ ሰዎች ሲበዙ አንድ ሰው ቢያንስ 10 ሰዎች ቢያመጣ ከ10ም በላይ ቢያመጣ የሚያውቅ ኦንላይን የሚሰራ ሰው ማለት ነው በታመጡ አሪፍ ነው ሁሉም 10 ምናምን እንዲያመጣ ግሩፑ በጣም ይበዛና ከዛም በኋላ ሊንክ ሼር እየተደረጋችሁ ብራችሁ መስራት ትችላላችሁ ማለት ነው። በኦንላይን የሚሰሩ ነገሮች ሼር በሚደረጉ ነገሮች ላይ ሼር እየተደረጋችሁ መስራት ትችላላችሁ ማለት ነው። እንግዲህ ይሄንን ቻናል ያው ጆይንት ልታላችሁ ገና 2 ሜምበር ነው እኔና የሆነ ልጅ ነው እዚህ ያስገባሁት እናንተ ደግሞ የራሳችሁን ሰዎች ታስገባላችሁ ማለት ነው። ያው እንግዲህ እንደምታዩት አንዴ እቺን በሊንክ ይሄ ነው ማለት ነው ሜክ ማኒ ኦንላይን ኢትዮጵያ ግሩፕ ኤንን ይመስላል ማለት ነው። ገብታችሁ ሁላችሁም ሰዎችን ኢንቫይት ማድረግ ትችላላችሁ። ሊንክ ከፈለጋችሁ ደግሞ ሊንኩን ይሄው እዚህ ጋር አስቀምጫለሁ ይሄን ሊንክ ኮፒ በማድረግ ሊንኩን ተስቱና ለሰው ለጓደኞቻችሁ ትለቁላችኋላችሁ ማለት ነው። እነሱ ወደዚህ ቻናል ይገባሉ። ሞር ደግሞ ገለጻ ከፈለጋችሁ ስለዚህ ግሩፕ እዚህ ጋር ያስቀምጥኩት አለ ወይም ደግሞ ፒን ያረኩት እዚህ ጋር አለ ይሄንን ነካችሁ ማንበብ ትችላላችሁ ማለት ነው። አይ ሆፕ እንደሚጠቅማችሁ ተስፋ አለኝ። አንድ ልጅ ነበር እስቲ አንድ ግሩፕ ከተልን ብሎ ነበር አሁን ነው ትዝ ብሎኝ እስቲ ግሩፑ ልስራው ብዬ ግሩፑን ክሬት ያረኩት ማለት ነው። ሁላችሁም የገባችሁ መደራት ትችላላችሁ። ኢቨን ቻናላችሁ ሞኔታይዝ ይሆንላችሁ ሰዎች ሊንካችሁን ሼር በማስደረግ እዚህ ጋር በማድረግ ሞኔታይዝ ይሆንላችሁ ሰዎች ሊንካችሁን እዚህ ላይ ሼር ታረጋላችሁ። ሌላ ሰው ደግሞ የራሱን ደግሞ ሌላ ደግሞ የግድ ዩቲዩብ ብቻ አይደለም የሊንክ ሌላ ኦንላይን የሚሰሩባችሁ ሳይሆን ዩቲዩባችሁን ሊንካችሁን ራሱ እዚህ ጋር ሞኔታይዝ ይሆንላችሁ ማለት ነው። ሰብስክራይብ ለመደራረግ ሲሆን ሞኔታይዝ ይሆንላችሁ ሰዎች እዚህ ጋር ማስገባት ትችላላችሁ። ብር መስራት የጀመረ ቻናል ማለት ነው። ከዛም በኋላ ሰዎች ያዩላችኋል ማስታወቂያ ሲታየላችሁ እናንተ ብራችሁ ጨምራል ማለት ነው። እንዲሁም ደግሞ ጀስት እናንተ ሌላ ኦንላይን ሜክ ማኒ የሚያደርግና የእናንተ ዩቲዩበር ናችሁ እርስ በርስ ምን መደራረግ ትችላላችሁ ማለት ነው። እና እሱ የእናንተን ዩቲዩብ ያያል እናንተ ደግሞ እሱ የላከውን ሊንኩን ሳይን አፕ ሊሆን ይችላል ወይ ደግሞ ጀስት 2 ደቂቃ የሚታይ ሊንክ ሊሆን ይችላል እሱን ታዩለታላችሁ ማለት ነው። እርስ በርስ ትደጋገፋላችሁ ማለት ነው። የግሩፑ አላማ ምንድነው ማለት ነው? እርስ በርስ በመደጋገፍ ነው ማለት ነው። እርስ በርስ ተደጋግፎ አብረነት ይሁን ኢትዮጵያውያን እርስ በርስ እንደጋገፍ የሚል ነው እንግዲህ እና ታይትል ዲስክሪፕሽን ላይ ያስገባሁት ማለት ነው። እርስ በርስ እየተደጋገፈን ብራችን አርን ማድረግ መጨመር እንችላለን ማለት ነው። የዛሬው መልእክት ይሄንን ይመስላል። እንደምትወዱ ተስፋ አደርጋለሁ። ፕሊስ ይሄንን
ግሩፕ ለሁሉም ሰው ሼር ማድረጋችሁን አትርሱ ማለት ነው። እኔ አብራችሁ የነበርኩኝ ባስሌኒ ቻናሉ ባሳፕቲቭ ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ። ቻው።